ምነሽ ዘፈን እንዴነሽ ድለቃ ሰክስክን ቅጥቅጦ የዋንጫ ልቅለቃ ታሪኮ ኖ እንዳይቀር እንደነበረ ቃ ያበሻ ነዘር ትምድር ሳያበቃ ደቦት እንስራ ሆን እያበላቦ ወጣ ኮበሌ ተናኘ ምናሉ እባላለሁ። የልማ ደን ሰወረዳ ግብርና ባለሙያ ነኝ። ዛሬ በአቶ ሽመላሽ ጣሌ የድንች አጣጣለይ በኮቲ ቀበሌ ተገንተናል። ወረዳችን በድንሽ በመስመር አጣጣለይ በርካታ ችግሮች አሉ። ለምሳሌ ንጹህ ዘር መርጦ የመጠቀም ችግር፣ የበሽታና የተባይ ቁጥጥር፣ የትክክለኛ የመዝሪያ ወቅቱን ያለመጠበቅ፣ እንደዚሁም ምርትን ለመጨመር የምንጠቀምባቸው ግብዓቶች በሚፈለገው መጠን ያለመጠቀም ችግሮች አሉ። እነዚህን ችግሮች ለመፍታት አርሶ አደር ሽመላሽ ጣሌ ማሳ ላይ ተገኝተናል። ልምዳቸውን ያካፍሉናል። ከመጀመሪያው እስከ መጨረሻው ድረስ ተከታተሉ። አቶ ሽመላሽ እንዴት አደርክ? ሰላም አደ? እንዴት ነህ? ደህና ናችሁ? እግዚአብሔር ይመስገን። ሰላም ናችሁ? ስራ ጥሩ ነው? ስራ ጥሩ ነው። ባለፈው ሳምንት የድንሽ በመስመር አጣጣልክ ተሞክሮ ልታካፍለን ቀጠሮ ይዘን ነበር። እኛም በቀጠሯችን ተገኝተናል። ታካፈልን ፈቃደኛ ነህ? ባለፈው ተሞክሮ ለማሳየት እመጣለሁ ብሎ ቀጠሮ ስለያዝነ አሁንም ለማሳየት ፈቃደኛ ነኝ። ሮቹ ለስራ መቆም ስለሌለባቸው ና ያስቻለው ተቀበለኝ ወደ ስራ እንድ ሽመላሽ፣ ድንች በመስመር በምንጥልበት ሰዓት መደረግ የሚገባቸው ቅድመ ዝግጅቶች ምንድን ናቸው? ቅድመ ዝግጅት ስነሳ እድሜያ ማሰው እናዘጋጃለን። በመቀጠል ደግሞ እርሻውን ከአንድ እስከ ሶስት እናርሳለን። ከዛ በኋላ ያው የሰው ኃይል ያስፈልገናል። ከሰው ኃይል ካስፈልገን በኋላ በሮቹ ይጠመዱና ድንቹ የድንሽ ግብዓት ያስፈልገናል። ድንሽ ግብዓት ካስፈልገን በኋላ ዳፕና የወሪያ ግብዓትም ያስፈልገናል። በመቀጠል ድንች እንዲጣል ይደረጋል። እነዚህ ቅድሚያ ዝግጅቶች ናቸው። ድንች በመስመር በምንጥልበት ሰዓት የሚያስፈልጉ ቁሳቁሶችና ግብዓቶች አሉ። ምን ምን ግብዓትና ቁሳቁስ ያስፈልጋሉ? ይህማ ምን ችግር አለው? ያዘጋጀሁት ቁሳቁስ ስላለ ደን ለማሳየት ፈቃደኛ ነኝ። ያው ያዘጋጀሁት ግብዓት ቁሳቁስ ስላለ ወደዛ እንሂድና እሺ፣ ላሳይ። ያው ትንሽ እስቲ ቆርጠጥ በልና እሺ። እሺ፣ ትንሽ በመስመር ለመጣል ያው የጎነቆሎ ዘር ያስፈልጋል። ድንቹም ይኸው ዘር ነው። ለአንድ ሄክታር 20 ኩንታል ያስፈልጋል። ግን ይሄን አንድ ቃዳ ስለሆነች 5 ኩንታል ያስፈልጋል። ዘሩ ይሄ ነው። ሌላው ያው የምታየው ይሄ መጣያቃ ነው። እቃውም ይሄው ነው። ድንቹን ዘሩ የያዘው እቃ ማለት ነው። ያው የሚያስፈልገው ግብዓት ማዳበሪያ ሲሆን ለአንድ ቃዳ የሚያስፈልገው 45 ኪሎ ግራም ዳፕ ሲሆን ለዩሪያ ደግሞ 9.8 ይሆናል። ያው እንደምታየው ይሄን አዘጋጅቼ በቃ አስቀምጫለሁ። ጣያም እቃ ስለሚያስፈልጉ ያው እቃውም ይሄውነተኝ አለ። ሰው ኃይልም በሬም አሉ። እንደምታየው አዘጋጅቼ እየዘራው እገኛለሁ። የምጠቀመው የምግብ ድንች ለማዘጋጀት ነው። የምግብ ድንች ደግሞ እንትን በሚልበት ሰዓት ኩረቱ ትልቅ መሆን አለበት። ትልቅ መሆኑ እንትን የሚያሰኘው ደግሞ በምግብ በምንጠቀምበት ሰዓት ወይም ሴቶቹ በሚልጡበት ሰዓት ትልቅ ካልሆነ አነስተኛ በሚሆንበት ሰዓት የመላጥ ስለሚያስቸግር ትልቁ እንጠቀማለን። ገበያም ተፈላጊ በመሆኑ ማለት ነው። በተጨማሪም ክብደቱ 50 ግራም መምጣት አለበት። እንግዲህ ጥሩ ገለጻ ነው ያደረክልኝ አቶ ሽመላሽ። የምግብ ድንች ዘር ሲዘጋጅ ከፍ ያለ ድንች መዘጋጅ እንዳለበት፣ ከበሽታና ከተባይ ነጻ መሆን ያለበት እንደሆነ፣ ቢያንስ ከአራት እስከ አምስት ጉንቁል ያለው መሆን አለበት። ያንተ ያዘጋጀው ድንች ደግሞ ያን የሚያሟላ ስለሆነ ጥሩ ነው ብዬ ነው የምወስደው። ክብደቱም ቢሆን ከ50 እስከ 70 ግራም ክብደት፣ ከ35 እስከ 45 ውፍረት ያለው ድንች ነው መዘጋጀት ያለበት። እጅግ በጣም ጥሩ ዘር ነው ያዘጋጀው። ያንተ ያዘጋጀው የድንች ማሳ አንድ ቀበሬ ስለሆነ 45 ኪሎ ግራም አዳፕ አዘጋጅተሃል። በዘር ሰዓት ደግሞ የምንጠቀመው የዩሪያ መጠን አንድ ሶስተኛ ስለሆነች ለአንድ ቀበሬ የሚፈለገውን ያክል 9.8ቱን አዘጋጅተሃል። እጅግ በጣም ጥሩ ነው። እንግዲህ የመዝሪያ ቁሳቁሶችም የድንቹም የማዳበሪያው ማዘጋጅተሃል። በቂ የሰው ኃይልም እንዳዘጋጀው ነው እያየሁት ያለውኝ። ወደዛ በሬ ማዘጋጅተሃል። እጅግ በጣም ጥሩ ነው። ይህ ስራ ወደፊትም ተጠናክሮ መቀጠል መቻል አለበት። ከዚህ ላይ እንደምናየው እንግዲህ ዳፑና ዩሪያውን አቀላቅለህ ነው እየተጠቀምህ ያለው። ይህም ጥሩ ነው። ያዘጋጃቸውን ቁሳቁሶች አንድ ባንድ አሳይተኛል። ከዚህ ቀጥሎ እንግዲህ የድንች በመስመር አጣጣሉን በተግባር ልታሳይ ትችላለህ? አዎ እችላለሁ። የነበርሁበት አይደል? እሺ፣ የማ መስራት የተዘጋጀ ስለሆነ ላሳይ።
ፈጣን ከረጨሽ መስመር በሚንጥልበት ሰዓት ከመስመር መስመር 75 ሴንቲሜትር ይሆናል። እኔ አሁን እቺን ያዘጋጃውት 25 ሴንቲሜትር ናት። እንደምታዩት ሁለት ማልበሻ አድርገን በሶስተኛው እንጥላለን። አሁን የምታዩ ይሄ የዘርመጠው ፈሩ ነው። ጥልቀቱም 20 ሴንቲሜትር ነው። አውቀጥዬ ማሳየ ማዳበሪያ አጣጣልን። ማዳበሪያ አጣጣልም ለአንድ ኮርኬ 4 ግራም ናት። አንዷ ኮርኬ ለድል አንዷ ድንች የምታስፈልገው ማለት ነው። እሺ፣ ስለዚህ አሁን ይሄንን ለአንዷ ድንች የምጥለውን 4 ግራም ማለት ነው። ያው መታው ይሄ ከማዳበሪያ ያለው 30 ሴንቲሜትር ነው። አሁንም ይሄ እንደዚህ 30 ያለው ትግይታያ። እሺ፣ ስለዚህ አንድ ማዳበሪያ ይደረጋል። አሁን እንደምታዩ ከማዳበሪያ 30 ሴንቲሜትር ይሆናል። ያው ድንቹ በሚጣልበት ሰዓት ደግሞ ማዳበሪያው እንደ ከድንቹ ላይ ሳይሆን ከ5 ሴንቲሜትር ማራቅ አለበት ድንቹ በሚጣልበት ሰዓት። ይሄም መሆን ያለበት ደግሞ ጉንቁሉ ወደ ላይ መሆን አለበት። እንደምታዩ ያው ማዳበሪያውና ዘሩ መቀራረብ የለበትም ያቃጥለው ስለሚችል ማለት ነው። ይህም ማለት ያለበት ከማዳበሪያው ወደ ታች ቀለጠ በኋላ የዘሩ ስር ወደ ታች በሚልበት ሰዓት ምግቡን እንዲጠቀም ይደረጋል። አሁን እንደምታዩ ይሄ በማዳበሪያው ወደ ላይ እንትን እንዳይተን በበሮቹ ይዳፈናል፣ በእርሻው ማለት ነው። ስለዚህ ይህንንም ማዳበሪያው ከተነነ ዘሩ ጥቅም ውጭ ይሆናል ማለት ነው። በተጨማሪም ያው ይሄ ሳይላበስ ቢቀር ማዳበሪያው በውሃ ምክንያት በጎርፍ ወደ ውሃዎች እንትን ይጨመራል። ከተጨመረ በኋላ ደግሞ ለሰው ጉዳት ስለሚያደርስ በማዳበሪያው መልበስ አለበት፣ አካባቢውን ስለሚበክል ማለት ነው። ምርትንም ይቀንሳል። እሺ፣ ያው አሁን እንዳሳየው ልክ በዚህ መልኩ ያው ከቤተሰቦች ጋራ ሁሉን ማሳ እሸፍናለሁ። አቶ ሽመላሽ እንደገለጽክልኝ የድግር ስፋት ከ25 ሴንቲሜትር እንደሆነ የገለጽከው፣ እንግዲህ ሁለቴ አልብሰህ በሶስተኛው ስትጥል 75 ሴንቲሜትር ከመስመር መስመር የምግብ ድንች በሚጣልበት ሰዓት ከመስመር መስመር መምጣት ያለበት 75 ሴንቲሜትር ነው። ድግሩ 25 ሴንቲሜትር ከሆነ እንግዲህ ይመጣል ማለት ነው። እንግዲህ ሌላው የገለጽክልኝ ምንድን ነው አቶ ሽመላሽ፣ ከማዳበሪያ 30 ሴንቲሜትር ነው መምጣት ያለበት። ድንቾቹ ደግሞ ሲቀመጡ እንዳይቃጠሉ ከማዳበሪያው 5 ሴንቲሜትር ራቅ ብሎ ጉንቁሉም ቀና ብሎ መቀመጥ አለበት። ጉንቁሉ ቀና ብሎ እንዲቀመጥ የሚፈለግበት ምክንያት ተሎ መብቀል እንዲችል ነው። ከተዘቀዘቀ ሌላ ጉንቁል እስኪያወጣ ድረስ ረዥም ጊዜ የሚፈጅበት ስለሆነ በምፈልግበት ጊዜ እንዳይደርስ ያደርገዋል። ስለዚህ ሁሎችም ጉንቁሎች፣ ድንቾች ሲቀመጡ ጉንቁሉ እየተቃና ነው የተቀመጠው። እንግዲህ የሚቀመጥበትም ከ15 ከ20 ሴንቲሜትር ጥልቀት ነው የሚቀመጠው የፈሩ ጥልቀት። ስለዚህ በዚህ መንገድ እንደምትጨርስ ነው ቅድም የገለጽክልኝ። እጅግ ጥሩ አሰራር ስለሆነ በዚህ መንገድ ጥለህ የድንች ዘር ስራህን ታጠናቅቃለ ማለት ነው። በተጨማሪ ለአንዷ ድንች የምንጠቀምበት ማዳበሪያ 4 ግራም ወይም 1 ኮርኪ ነው። በዚህ መንገድ እንጥላለን ማለት ነው። እንደዚህ ከተጣለ በኋላ ድንቹና ማዳበሪያው በእርሻ መላበስ መቻል ያለበት። የሚላበስበት ዋናው ምክንያትም አንደኛ ማዳበሪያው ሚተን ስለሆነ በፀሐይና በንፋስ ተኖ ከጥቅም ውጭ እንዳያደርገን ስለሚፈለግ ነው። ሌላኛው ደግሞ ከፍተኛ የሆነ ዝናብ ዘንቦ ጎርፍ በሚፈጠርበት ሰዓት አጣጥቦ ወደ ወንዞች፣ ወደ ምንጮች ወስዶ ይጨምረዋል ማለት ነው። በዚያን ሰዓት አካባቢ ብክለት ይፈጠራል። ያ ብክለት ደግሞ የሚፈጠረው ብክለት በሰዎች ጤና ላይ ችግር የሚፈጥር ስለሆነ መላበስ መቻል አለበትኝ። አሁንም የምታየው ያው ድንቾችን ከቤተሰቦች ጋር እየጣልሁ እገኛለሁ። እያየሁ ነው ጋሽ ተናኝ እየጣልን እንደሆነ ማለት ነው። እንግዲህ አቶ ሽመላሽ አጣጣልህ እጅግ በጣም ጥሩ ነው። የድንቹ ጉንቁልም ወደ ላይ እንደተቃና ነው ያስቀመጥከው። በማዳበሪያና በድንቹ መካከልም ቢሆን 5 ሴንቲሜትር ርቀት መጠበቅ አለበት የሚለውን ጠብቀህ ነው የጣልከው። ጥልቀቱም ቢሆን ከ15-20 ሴንቲሜትር ጥልቀት ላይ መቀመጥ አለበት የተባለውንም ጠብቀህ እንደጣልከው ነው እያየሁና የተረዱ ያለሁት። በዚህ መንገድ ሁሉንም ስራን መጨረስ መቻል አለብን። እሺ ሽመላሽ፣ እጅግ በጣም ነው የማመሰግን። በተለይ የድንሽ መስመር አጣጣር ልምድህን ስላካፈልከኝ በጣም ነው የማመሰግን። ይህ ልምድህን ሌሎች አርሶ አደሮች የሚማሩበት ስለሆነ ያገኘሁትኝ ጥሩ ነው። በዚህ መበርታት መቻል አለብህ። ስለነበረን ቆይታ በጣም አመሰግናለሁ። ስላየህልኝ በጣም አመሰግናለሁ። አትጥፋ፣ መጥተህ ጠይቀን። በልሽ ቻው። ቆንጆና ኮበሌ እየተጠራራ ሰበሰበ
ድንች በመስመር በመንጠልበት ሰዓት መተግበር ያለባቸው የትግበራ ነጥቦች፣ አንደኛ የትግበራ ነጥብ መሬት መመረጥ አለበት። በተለይ ለድንች ማንኛውም የአፈር አይነት ይመቻል፣ ውሃ ከሚቋጥር መሬት ውጭ ማለት ነው። ሌላኛው ከሶስት ጊዜ ድረስ እርሻው በደንብ ለስልሶ መታረስ መቻል አለበት መሬቱ። ሁለተኛም የትግበራ ነጥብ ዘር ማዘጋጀት ነው። በተለይ ለድንች መካከለኛ ፍሬ ያላቸው የድንች ዘሮች ማለትም እስከ 50 እስከ 70 ግራም የሚደርሱ ዘሮች መዘጋጀት አለባቸው። ለአንድ ሄክታር የሚያስፈልገን ወደ 20 ኩንታል ነው። ግድም ያጎነቆለ የእንቅልፍ ጊዜውን የጨረሰ ያጠናቀቀ ዘር መዘጋጀት አለበት። ሌላኛው ኒፔስ ቦረን ወይም ዳፕ የምንለው ዳፕ 180 ኪሎ ግራም መዘጋጀት አለበት ለሄክታር። ዩሪያ ደግሞ 117 ኪሎ ግራም ያስፈልጋል ማለት ነው። ስለዚህ የግብዓት አጠቃቀማችን ደግሞ በተጨማሪ ስናይ 45 ኪሎ ግራም ዳፕ ለአንድ ቀበሬ በዘር ወቅት እንጠቀማለን። ዩሪያውን ደግሞ አንድ ሶስተኛውን በዘር ወቅት እንጠቀማለን። እንግዲህ ወደ ለአንድ ቀበሬ 29.5 ኪሎ ግራም ያስፈልጋል። ወደ 9.8 አንድ ሶስተኛዋን በዘር ወቅት እንጠቀማለን ማለት ነው። ሶስተኛ የትግበራ ነጥብ ድንች በመስመር በሚጣልበት ሰዓት ከመስመር መስመር 75 ሴንቲሜትር መሆን መቻል አለበት። ይህ ሲሆንም ከማዳበሪያ ማዳበሪያ 30 ሴንቲሜትር ርቀት መቀመጥ አለበት። ድንቹ ደግሞ ከማዳበሪያው 5 ሴንቲሜትር ራቅ ብሎ መቀመጥ አለበት። መጀመሪያም ፈሩ ከ15 ከ20 ሴንቲሜትር ጥልቀት መሆን አለበት። ስለዚህ ዘሩንና ማዳበሪያው የምናስቀምጠው በ15 ወይም ደግሞ 20 ሴንቲሜትር ላይ ነው ማለት ነው የሚያስቀምጠው። አራተኛ የትግበራ ነጥብ ድንቹንም ዘሩንም በዚህ መንገድ ከጨመርን በኋላ በበሬ መዳፈን መቻል አለበት። የሚዳፈንበት ምክንያትም የመጀመሪያው ዩሪያው በነፋስና በፀሐይ እንዳይተን ነው። ሁለተኛ ከፍተኛ የሆነ ዝናብ በሚዘንብበት ሰዓት በጎርፍ አማካኝነት ታጥቦ ወደ ወንዞችና ምንጮች በመጨመር በሰው ጤንነት ላይ ችግር የሚፈጥር ስለሆነ አካባቢ የሚበክል ስለሆነ ይህም ብቻ ሳይሆን የምንጠብቀውን ምርትም እንዳናገኝ የሚያደርገን ስለሆነ ዩሪያው ማዳበሪያውና ዘሩ መዳፈን መቻል አለበት። በመጨረሻ እንግዲህ የድንች በመስመር አጠጣልን የበለጠ ለመማር በአካባቢ ያሉ የግብርና ባለሙያዎችን ያማክሩ። ከዚያ ውጭ ደግሞ 88 ነጻ የስልክ መስመር ስላለ ደውለው ማንኛውም መረጃ መጠየቅ ይችላሉ። ስለነበረን ቆይታ አመሰግናለሁ።